سلام ليش متوقعشي شلا سمي ميكياس ستيفانوس يبالال بالناشنال اي دي بروجرام وست سوفت وير ديفلوبر ني زاري قال كيدان سنمزغبات نايالن سلازي قال كيدان لممزغب ميسفلغات متوقيا نو ማንኛውም አይነት መታወቂያ ሊሆን ይችላል ለቀበሌ አይዲ ኦር የመስራ ቤቷ ኦር መንጃ ፍቃድ ኤኒ መታወቂያ ፓስፖርትም ሊሆን ይችላል ስለዚህ ፓስፖርቷን ወይም ደግሞ ያላትን መታወቂያ ከተቀበልኩ በኋላ ፎርም ሰጣታለሁ ማለት ነው ስለዚህ ፎርሙን አሁን እሷ የሞላች ነበር ከዛ የሰጠችኝን አድሬስ ፕሩፍ ኦር መታወቂያ እኔ ስካን አደርጋለሁ ማለት ነው ከዛ በኋላ ሬጅስትሬሽኑ በዚህ መልኩ ይቀጥላል biometric status like iris and fingerprint osdallo photo osdallo kaza id wa generate የሚገኘው በጠቅላይ ሚኒስትር ጽፈት ቤት ስር በሚገኘው በብሔራዊ መታወቂያ ፕሮግራም ውስጥ ነው። እንግዲህ የብሔራዊ መታወቂያው ያለው ጥቅም ምን ይመስላል እንዲሁም ደግሞ እስካሁን ምን ያህል ሰዎች ተመዝግበዋል ስንል ጠይቀናል። ብሔራዊ መታወቂያ የፕሮግራማችን መጠሪያ ስም ነው። የምንሰጠው አገልግሎት የኢትዮጵያ ዲጂታል መታወቂያ ስርዓት ይባላል። የኢትዮጵያ ዲጂታል መታወቂያ ዜጎችን ልዩ በሆነ መንገድ የውስን የሆነ የማንነት መረጃ መሰረታዊ ዲሞግራፊክ መረጃ የምንላቸውና የማይለወጡ ተብለው የሚታሰቡ የባዮሜትሪክስ መረጃ አንድን ሰው ዩኒክ የሚያደርጉ የተለየ የሚያደርጉትን የባዮሜትሪክ መረጃ ሁለቱን በማቀናጀት ዜጎች ወይም በኢትዮጵያ የሚኖሩ ነዋሪዎች በልዩነት እንዲታወቁ የሚያደርግ ስርዓት ነው ማለት ነው። የኢትዮጵያ ዲጂታል መታወቂያ የሚተዳደርበት ስርዓት ፋይዳ ተብሎ የሚጠራ ሲሆን ሌሎች አገልግሎት ሰጪ ተቋማት ካላቸው ሲስተም ጋር በመናበብ ደንበኛው በትክክል ያገልግሎቱ ተጠቃሚ ስለመሆኑ ማረጋገጫ ይሰጣል። የኢትዮጵያ ዲጂታል መታወቂያ ሲስተምን የምናስተዳድርበት ሲስተም ፋይዳ ተብሎ ይጠራል። ፋይዳ የተባለው እንግዲህ አዲስ ተጨማሪ ቫልዩዎች እሴቶችን ስለሚያመጣ በብዙ ሀገራችን ቋንቋዎች ፋይዳ ተመሳሳይ ትርጉም ስላለው ያ ተመርጦ ነው የሆነውና ይሄ ፋይዳ ብለን የምንጠራው ሲስተም ሌላ አገልግሎት ሰጪ ካለው የሰራታቸውን ከሚመሩበት ሲስተም ጋር ሁለቱ ሲስተሞች ሲናበቡ በቅጽበት ውስጥ በሁለቱ ሲስተሞች መናበብ እዛ ጋር አገልግሎት ሊቀበል የመጣው ግለሰብ በትክክል የዛ አገልግሎት ተጠቃሚ ሰው ነው ወይ የሚለውን በቅጽበት ውስጥ ማረጋገጥ ይቻላል። ይሄ ትልቅ ሲስተም ቱ ሲስተም ኢንተግሬሽን ይባላል። ይሄንን የሚያስችል ነው። የኢትዮጵያ ዲጂታል መታወቂያና ግብ ያገልግሎት ሰጪ ዘርፉን ማዘመን ከመሆኑም ባሻገር በአገልግሎት ሰጪና በአገልግሎት ተቀባዩ መካከል መተማመንን መፍጠር ስለመሆኑም ተመላክቷል። ዜጎች የመታወቂያ ስርዓት ውስጥ በመግባታቸው ማንነትን ማረጋገጥ የሚያስፈልጉ አገልግሎቶችን በቀላሉ ለማግኘት ይችላሉም ነው የተባለው። በአገልግሎት ሰጪና በአገልግሎት ተቀባይ መካከል ትልቅ መተማመን እንዲመጣ ያደርጋል። ይሄ የሚያመጣቸው በራሱ ትልቅ ጥቅሞች አሉ። ለምሳሌ በፋይናንስ ሴክተር ላይ ብድርን ካየን ብድር መተማመንን ይጠይቃል። ስለዚህ አሁን የፋይዳ ተመዝጋቢዎች ማንነታቸው የተረጋገጠ ስለሚሆን ብድር አቅራቢ ባንኮችም ይሁኑ የማይክሮ ፋይናንስ ተቋማትም ይሁኑ ሌሎች ለሚያቁት ሰው ብድርን መስጠት ይችላሉ። የተረጋገጠ ማንነት ላለው ሰው ይችላሉ። በተለይ በአነስተኛ ብድር ማይክሮ ሌንዲንግ የሚባለው በጣም ብዙ የብረሰብ ክፍል የሚገባበት ለፋይናንስ ተደራሽነት ፋይናንሻል ኢንክሉዥን የምንለው ትልቅ ሊያሳካ የሚችል ሜካኒዝም ነው። የዲጂታል መታወቂያ ስርዓቱ በሀገር ደረጃ ዲጂታል 2025 በሚል የተነደፈውን ስትራቴጂና ኢትዮጵያ የተያዘችውን የ10 አመት የልማት እቅድ በማፋጠን ከዲጂታላይዜሽን ጋር ተያይዘው የሚመጡ አገልግሎቶችን እንዲስፋፉ በማድረግ የህብረተሰቡ ተጠቃሚነት እንዲረጋገጥ አስቻይ ሁኔታ ይፈጥራልም ተብሏል። የፋይዳ ስርዓት በተጨበረበረ መንገድ የሚባክንን የሀገር ሀብት ከማስቀረትም ባለፈ የዚህ ሁሉ ድምር ውጤት በሀገር ኢኮኖሚ ላይ የሚፈጥረው አስተዋጽኦ ጉልህ ስለመሆኑም ነው ተመላከተው። ትልቁ የሚያመጣው ውጤት ኢኮኖሚው ላይ የተሻለ
የራሱ የሆነ ኮንትሪቢዩሽን ይኖራል ነኝን አስቻይ ሁኔታዎች በመፍጠር ማለት ነው። አንዳንድ ጥናቶች አሉ ይሄንን የሚደግፉ በተለያየ ሀገራት የተሰሩ የግሮስ ዶሜስቲክ ፕሮዳክት የሚባለውን ጂዲፒውን በተለያየ ደረጃ እንደየሀገሪቱ ሁኔታ ሊጨምር ሊያሻሽል የሚችልበት እድል እንዳለ ይጠቀሳል። አንዱ ጥናት ኢትዮጵያ ላይ የተጠና ከ6% ያላነሰ ግሮስ ዶሜስቲክ ፕሮዳክቱን ከ10 ዓመት ባልበለጠ ጊዜ ውስጥ ሊያሳድግ የሚችልበት እድል አለ። ካለፈው ዓመት መጋቢት ወር ጀምሮ በሙከራ ደረጃ በመላው ሀገሪቱ በተጀመረው የዲጂታል መታወቂያ ፕሮግራም እስካሁን ከ1 ሚሊዮን በላይ ዜጎች መመዝገባቸው ሲገለጽ በ3 ዓመት ጊዜ ውስጥ 70 ሚሊዮን ኢትዮጵያውያንን ለመመዝገብም እቅድ ተይዟል።